ዝግጅቱ አዲስ 1879 ነው። ጣቢያው ደግሞ FM 96.3 ነው። አብራችሁን ቆዩን ጋብዛችኋለን። ወደ መጀመሪያው ዝግጅታችን አለፍን። በዛሬው የሙሽት ዝግጅታችን በርካቶች እየነበቡ እልባት እያደረጉ አንዴ ካነበብነው ቶሎ ያልቀብናል በረጋታ ብናነበው መርጠናል ይያሉ እያነበቡት ከአዲስ 1879 ቅጽ 2 መጽሐፍ ላይ እግሬ ባይታሰር ልቅሶ የነበረ የሚለውን እንድንመለከተዋለን። ንጉስ ተክለ ሃይማኖት ልጃቸውን ራስ በዛብህን በራስነት ማዕረግ የዳሞት ግዥ ያደረጓቸው ለልጃቸውም የሰጠውን ስልጣን በደም ባደረገ ከያስክ ነገ ለሌላ ስልጣን ተጣጫለህና ጠንቃቃሁን ብለው በአባትነት መረቁት። በ1883 ዓ.ም ንጉስ ተክለ ሃይማኖት ወደ ከፋ ዘምተው ባለበት ወቅት ክፉኛ ታመሙ። ለተቀነፈልፉ ይጮህ ጀመር። ብቻቸውንም ማውራት ጀመሩ። ህዝቡ ደነገጠ። የንጉሱን በሽታ ለኔ ያድርገው ይያሉ ያለቀሱም ነበሩ። ንጉስ ተክለ ሃይማኖት ታስረው እየለፈለፉ ባለበት ወቅት አብራቸው የነበረውን ተከታያቸውን ገብረ ኪሮስን ለአይናቸው ጠሉት። እርሱን ሳይዩ የበለጠ በሽታቸው እየባሰባቸው መጣ። የንጉሱ ተከታዮች ገብረ ኪሮስን ተረጠሩት። ይሄ ሰው ንጉሳችንን ጉድ ሳያደርጋቸው አይቀርምና ይያዘልናሉ። ገብረ ኪሮስ ተያዘ። ንጉሱ አንተን ሳይዩ በሽታቸው ምስባቸው ለምን እንደው የሚል መጠይቅ ቀረበለት። ገብረ ኪሮስ የማውቀው ነገር የለም ቢለም ታሪኩን መናገር ጀመረ። ንጉሱ እንዲታመሙ ያደረገው ልጃቸው ራስ በዛብህ መሆኑን ተናገረ። በመጠጥ ውስጥ መድኃኒት ጨምሮ እንደሰጣቸው ሳሸሽግ ተነፈሰ። ወዲያውኑ ፍርድ ተፈረደ። ገብረ ኪሮስ አንገቱን በሰይፍ እንዲቆረጥ ተደረገ። ድርጊቱን ፈጽመዋል የተባሉት ራስ በዛብህም በቁም እስር ታሰሩ። ንጉሥ ተክለ ሃይማኖት ከበሽታቸው ቢያገግሙም በስተመጨረሻ በማይቀርም ሞት ተወሰዱ። የንጉሱን የአባታቸውን መሞት የሰሙት ራስ በዛብህ እንዲህ ብለው አለቀሱ። ንጉሥ ትናንት ሞተው ጎጃም ተሸበረ እግሬ ባይታሰር ልቅሶ ይነበራሉ። አዲስ 1879 መጻፍም ይሄን አለ። ማንንም ይበድላችሁ ማንንም ያስከፋችሁ በፍጹም ክፋትን አታስቡ ተንኮልን አትመኙ ይልቁን ልቦና ስጠብላችሁ እንደየምነታችሁ መልካሙን ተመኙለት። በወገናችሁ ላይ ሞትን አትመኙ ይልቁን በትፋቶች ሁሉ መሃል ይቅርታን አስቀድማችሁ ይቅርታ ባሉ በፍቅር ኑሩ ተከባበሩ ይህ ነው ያጋነበሩ ብሎ ወደ ታዘብነ ዝግጅታችን አለፈን። አብራችሁን ቆዩ። በዛሬው የአዲስ 1879 የትዝብት ዝግጅታችን አዘጋጁ ጠበ ስላሴ ለገሰ በሳምንታዊ ብዕሩ የቲያትሮቻችን ሌላው ችግር የተዋናዮም ጭምር ሆኗል ሲል ትዝብቱን ይጀምራል። ጥበበ የኢትዮጵያ ቲያትር እድገት ብዙ መስዋዕት የተከፈለበት ሴት ተዋናይ ጠፍቶ ወንዶች የተወኑበት ከባድ ሀዘን ተፈጥሮ ተዋናዮች መድረክ ላይ ምንም እንዳልተፈጠረ ድንቅ ብቃታቸውን ያሳዩበት ቢሆንም ከቅርብ ጊዜያት ወዲህ በአዳራሽ እጦት የሚቸገሩ ቲያትሮች ቢኖሩም አሁን ደግሞ ቲያትሮቻችን ሌላኛው ችግር ተጋርጦባቸዋል ብሏል። ጥበበ እንደሚለው ወጣት ተዋናያን ከአጋፋሪዎቹ ካንጋፋዎቹ ልምድ መቅሰም ሲገባቸው አላስፈላጊ ንግግር በመግጠም ግብ ግብ መግጠማቸው የቅርብ ጊዜ ትዝታችን ነው። አሁን ደግሞ ድንቅ የሚባሉ ቲያትሮች ከብዙ ትግል በኋላ መድረክ ሲያገኙ ተዋናዮች ያን ድንቅ ቲያትር እንዳይታይ ሲያደርጉ ያበግናል ብሏል። ጥበበ በቅርቡ በጌትነት እና የተጻፈው የቴዎድሮስ ራእይ ቲያትር ብዙዎች ሊያዩት ያዩትም ይደግሙት እየተዘጋጁ ባለበት ወቅት በመሪ ተዋናዮች ግሬ ተነሳ ያ ድንቅ ቲያትር ብዙ የተለፋበት ለወጣቱ ትውልድ አስተማሪነት የሚነገርለት ቲያትር መድረክ ላይ እንዳይውል ሆኖ ሲቀር በጣሙን ያሳዝናል ይላል። ጥበበ ማናቸውም ሰው ወደ ሙያው ሲገባ ለሙያ ክብር መስጠት አለበት። ዛሬ ላይ ያለን ዝናናው ቅናን ተጠቅመው በቲያትር ላይ ችግር መፍጠር ለቀጣይ ትልቅ አደጋ ነውና ሊታሰብበት ይገባል። ደግሞም ይላል ጥበበ ወደ ኋላ መለስ ብሎ ይህን ዝናናው ቅና ለማግኘት የተከፈለን መስዋዕትነት መዘንጋት ያስፈልግም። ሌላው ቲያትር ቤቶች ለመሪ ተዋናያን ተተኪ ማዘጋጀት አስፈላጊ መሆኑን ማየት ይገባቸዋል። ጥበበ እንደሚለው እንደዚህ ይፋ ይውጣ እንጂ በርካታ ቲያትሮች ላይ የተዋናዮች ችግር እየተፈጠረ መጥቷል። እንዲህ አይነት ችግር የሚፈጥሩት ላይ ደግሞ የማይደገም ቅጣት መስጠት ያስፈልጋል።
ቲያትሩን ብቻ ሳይሆን የቲያትር ታዳሚያኑንም ጥበቡንም ስለሆነ ያላከበሩት በቃቹ ሊባሉ ይገባል ብሏል። ጥበብ በዚህ ጉዳይ አንጋግራቸው አንጋፋቷን ታዋንያን መድረክን ያለማክበር ነገር እየተደጋገመ ስለመጣ ቲያትር ቤቶች አንድ ህግ ሊያወጡ ይገባል ብለዋል። እነርሱ ለጥበብ እንዳሉት ዛሬ ላይ ህጉ ካልወጣ ምርጥ ቲያትሮች ለአመት ተለፍቶባቸው አንድ ቀን ታይተው በተዋናይ ችግር የተነሳ ከመድረክ ሊወርዱ ይችላሉና ይታሰብበት ይመከረበት ብለዋል። ጥበብ እንደሚለው የቲያትር መድረኮቻችን ተተኪ ማፍራት ላይ የበለጠ መስራት ይገባቸዋል። ተተኪዎችም ካንጋፎቹ ጋር ሙያን መቅሰም ካለኔ ማንንም የለም የሚለውን አተሳሰብ ማስወገድ እኔ ከሌለው የሚለውንም አመለካከት ማራቅ ይገባቸዋል ብለዋል። ጥበብ ትዝብቱን ሲያጠቃልልም የሀገራችን የኪነጥበብ ባለሙያዎች ቀደምት ተዋንያን መድረክ ላይ እየሰሩ ህይወታቸው አልፏል። አሁን ላይ ያላችሁ ተዋንያንም ድንቅ ስራችሁን ለትውልዱ ማስቀመጥ መልካም ስራችሁ ዘመን እንዲሻገር ጥሩ ስራ ስሩ የሚለው ጥበብ የተለወጠ ማንነት ሀገርን የሚለውጠው ማንኛውም ነገር በተሰማራበት የሙያ መስክ ላይ ጥሩ ነገር ሲያደርግ ነው ማለት ለጥበብ ክብር ስጦ ማለት ትዝብቱን በኢትዮጵያዊ አራት ነጥብ ደምድሞታል። ይህ የአዲስ 1879 የታሪክ ማስታወሻ ነው። ወይ አዲስ አበባ ወይ አራዳ ሆይ አገርም እንደሰው ይናፍቃል ሆይ ከዚያ የሚለውን ግጥም መጻፍ የጻፈ ነው። ከዚያ ይላል አንዱን ሰውዬ ጠጋልኩና አራዳይት ነው ብዬ ጠየቅኩት። ትኩር ብሎ አየኝና ሳቀብኝ። ምን ያስቀዋል ብዬ ሲገርመኝ ደበሎዬን በእጁ እየዳበሰ ምንድን ነው የለበስ ካለኝ ዝም አልኩትና ሄድኩ። ከዛሬ 17 ዓመት በፊት የመጻፍ ታሪክ ውስጥ አውግቸው ተረፈን በአዲስ አበባ ሳታስተውስ ታትቀሩም። ግን ስንቶችን እንሆን ህሩይ ሚናስና አውግቸው ተረፈ አንድ ሰው መሆናችሁን የምናውቅ። አውግቸው በወቅቱ 30,000 ቅጅ ታትሞ አብዛኛውን ሽያጭ ያገኘው መጽሐፉን በኢትዮጵያ ሬዲዮ ከመጽሐፍ ታለም ፕሮግራም ላይ ተተርኮ አድናቆትን ሲያተርፍ ለርሱ ግን የሰሚ ከረጅም ጊዜያት በኋላ ደረሰው እንጂ አላዳመጠውም ነበር። ሩሚናስ በጎጃም ክፍለ ሀገር ቢቸና አውራጃ ጋቻሞ ማርያም የምትባል አጥቢያ ቤተክርስቲያን የተወለደው ለቤተሰቦቹ ሰባተኛ ልጅ ነው። ህፃኑ ህሩይ እድገቱን ቢጨምርም ለገጠሩ ኑሮና ስራ ሰነፍ ሆኖ ነው የተፈጠረው። እረኝነቱንም አልቻለው ግብርናውንም አልሞከረው። አባቴ ቄስ ናቸው ይላል ህሩይ። ጎበዝ ገበሬም ነበሩ። ወንድሞቼ በሙሉ ገበሬዎች ናቸው። እኔ በጣም ሰነፍ ነበርኩኝ። ከብት መጠበቅም እርሻ ማረስም አልችልም። በኔ እድሜ ያሉት አጨዳ ሁሉ ያጭዱ ነበር። ስራ ሲሉኝም እሻልም ነበርና በዚህ ምክንያት ትምህርት ቤት እናስገባው ሌላ እድል የለውም ብለው ቤተሰቦቼ ትምህርት ቤት አስገቡኝ ይላል። ህሩይ ቤተ ክህነትን በድቁና እያገለገለ ትምህርቱን መማር ቀጠለ። የ12 ዓመት ልጅ ሳለ ድንገት የገባ የተስበው በሽታ ብዙውን የቤተሰብ አባል ሲገል የሚወዳቸው እናቱን ሞት ነጠቀው። ግና አባቱ ቄስ ነበሩና ሌላ ሴት አላገቡም። ታላቅ እህታቸው ቄስ አግብታ ብትኖርም የቤተሰብ ማስተዳደሩን ቀንበር ተሸክማ ችግሩን ሲያውቁ ረሃብ ሳይነካቸው የእናታቸው ሞት ሰቀቀን ሆኖ ሳያሳቅቃቸው ሁሉም ልጆች አደጉ። እንዳጋጣሚ ዲማ ቀኔ በሚማርበት ጊዜ አንድ ጎንደሬ ጓደኛ ነበረውና አዲስ አበባን ያውቃታል። አዲስ አበባ ይዞት መጣ። ገና ልጅ ነበረ። ቀጨኔ ቅኔ ቤት ነበር ያን ጊዜ አብሮ የገባው። ግን ብዙም ሳይቆዩ ወደ ጎጃም ተመለሱ። ከጎጃም እርሶ ወደ ጎንደር ሲገባ ህሩይ ደግሞ ወደ አዲስ አበባ ተመልሶ መጥቶ ቅድስተ ማርያም ቁራሽ እየለመነ መኖር ጀመረ። እዚያ ሆኖ ሰው ቤት ስራ አገኘ። ስራውን ያገኘው ከአንድ አለቃ ነብየ ልዑል ከሚባለው ሰው ቤት ነበር። እሳቸውን እየመራ ጧት ቢሮስ ዳቸውና ቢሮ እንደደረሱ መጽሐፍ ቅዱስን ስለሚያውቁ እሳቸው ምራፉ ይነግሩታል፣ እሱ ይጽፋል። የተጻፈውንም በየመስራቸው ሬዲዮ ጣቢያ ለሚያቀርብበት ስብከት ይላክና ይነበባል። በሳምንት 2 ጊዜ ለዚህ ስራው በወር 12 ብር እየከፈሉ ሲሰራ ቆየ። ህሩይ ወይም ደግሞ አውግቸው ተረፈ ሁልጊዜም እንዲህ ይላል፣ በምትጽፉ ጊዜ አንብቡ፣ በማትጽፉ ጊዜም አንብቡ የሚለው ህሩይ እንዲህ ይላል።
የቤተክርስቲያን ጋዜጣ ይታተም ነበርና አለቃ ነብየ ሉል ጋር ሆኚ ሽያጭ ሞክሬው ነበር። ከሳቸው ጋር ሰወጣ ጋዜጣ መሸጥን መተደረ ያደረኩት ሆነም አላዋጣኝምና በየቦታው የጸሎት መጻፍን ያዞርኩኝ በመሸጥ ኑሮዬን መግፋት ጀመርኩ ይላል። ከዚያም ሲቀጥል ስራ መቀየሩን እየገፋበት መጥቶ መርካቶ አሮጌ መጻፍ ተራ የሚያውቃቸው ሰዎች የመጻፍ ሽያጭ ስራ እንዲሞክር ያቀረቡለትን ሐሳብ አሜን ብሎ ተቀበለው። በሳጥን መጻፍ እየሸጠ 12ኛ ክፍልን አጠናቀው መካናምሮ ቋንቋ ስነ ጽሑፍ ሊማር ገባ። ያኔ ግን መንገዱ አልጋ ባልጋ ሆነለትም። ያቅምም ጉዳይ ነበርና ከሶስት ወር በላይ የመካናምሮ ትምርቱን ሊገፋበት አልቻለም። እዚያው መጻፍ መሸጡ ላይ ተመለሰ። ህይወት እንደከፋችበት አልቀረችም። ፊቷን አዞረችበት። እንዲታተሙ ያቀረባቸውን እያስመዘገብኩ ነውና ማሞ ቢጩ የተሰኙ አጭር ልቦለዶችን አይተው ደራሲ የቦርድ ሊቀመንበር ነበሩና ዳኛቸው ወርቁ ለኩራ ተሰተም ድርጅት ስራ አስኪያጅ ወደፊት ሊሰራ የሚችል መሆኑ ቢቀጠር ጥሩ ነው ማለት ገለጹላቸው። ድርሰት ለመስራትና አንዳንድ የውስጥ ስራዎችን ማለትም እንደ ግምገማ አይነቱን እንድሰራላችሁ ተቀጠርኩኝ። ከትምህርት በፊት ብዙ መጻሕፍትን እያነበብኩኝ አስተያየት እየሰጠው የሚታተሙት እንዲታተሙ፣ የሚቀሩት እንዲቀሩ፣ የሚሻሻሉት እንዲሻሻሉ ያደረኩ ለሰባት ዓመታት ኩራስ ቀረው ይላል ሚናስ ሮይ። የኩራስ ቆይታው ለሱ በጣም አስደሳች ነበር። በአምሮ ጭንቀት ነው ስራውን የለቀቀው። ትንሽ በየዋህነት ያበላሽውት ጊዜ ነበር። በ1972 ጀምሮ ኩራስ ከገባ ድረስ ብስጭት ገጥሞኝ ነበር። እስከዛሬ ልወጣ አልቻልኩት ለደረሰት ስራዬ እንቅፋት የሆነ ችግር ነበር የደረሰብኝና በዚህ ምክንያት እንደ ልቤ መስራት አልቻልኩም። መጻፍ ተራ እየሰራው የነበረኝን ገንዘብ ጨረስኩት። መጻፍ ሳነብ ነው የምለው አልሸጥም። ገንዘብ ከጨረስኩ በኋላ መበሳጨት ጀመርኩ ይላል አውግቸው ተረፈ። በዛሬው ዕለት ያውግቸው ተረፈ መጽሐፍ ወአዲስ አበባ ወአራዳ ሆይ ሀገርም እንደሰው ይናፍቃል የሚለው መጽሐፍ ቢነበብ በተለያዩ ቦታዎች በሚተደበት ወቅት አክብሮታዊ ቃላት ብትለዋወጡ ከምግብ በፊትና በኋላ እጆን በሳሙና ሙልጭ አድርገው ቢታጠቡ ያስቀየሙት ሰው ካለ እኔ እንዳንተ አይደለሁም ብለው ይቅርታም ቢያደርጉ በዚህ ላይ ደግሞ የካሳ ተሰማ ዘፈኖችን ብትሰሙ ቀኑ ብሩህ የምታገኙትም ደስታ የተለየ ይሆናል ብሏል። 1879 መልካም ቀንም ይሁንላችሁ ብሏቸዋል። ይህ የአዲስ 1879 የታሪክ ማስታወሻ ሁለት ነው። ስላው ብቻው ተረፈ የመጽሐፍ ታሸሸጥ ብዙዎች ሲናገሩ ከመሸጥ ይልቅ መጽሐፍትን ሲያነብ ትክክለኛ ዋጋ ይናገርም። አንዳንዴ መልስም አይሰጥ መጽሐፍ ሳይከፍሉ ቢወስዱ እንኳን የማይበት ጊዜ ነበር። የራሱን መጽሐፍ እንኳን በጥሩ ብዛት ታትሞ እንደልቡ ያልተጠቀመበትም በዚሁ የሥራ ኪሳራው እንደሆነ ይገልጸዋል። ኩራዝን ለቆ እንደወጣ ከዚያቹ የክፉ ቀን ማረፊያው መርካቶ ተመልሶ እንደገና በመጽሐፍ ሽያጭ ተመለሰ። እንደገና ሌላ ሥራ ተገኘ። አብዮታዊ ዲሞክራሲ ጋዜጣ ላይ 3 ዓመታትን ሰራ። በሥራው ደስተኛ ሆኖ ነው የቆየው። ግን መድኃኒቱን አቋርጦ ነበርና በሽታው አገረሸበትና አብዮታዊ ዲሞክራሲያዊ ጋዜጣ ለቆጣ። ከበሽታው ሲያገግም ብሔራዊ ቲያትር ጀርባ መጻፍ መሸጡን ቀጠለ። ድሮ አገሩ እያለ ምኞቱ መርጌታ መሆን ነበር። ወደ ከተማ መምጣቱ ነው ምኞቱን ያፈረሰው። ደራሲ እንደሚሆን ሳያውቀው ነው ከማንበብ ብዛት ደራሲ ሆኖ ያገኘው። አንድ ቀን ጻፈና ለጋሽ ስብሐት አሳየው። ጥሩ ነው አለና እንዲቀጥል አበረታታው። አጭር ልቦለዶችን ሰብስበን እናሳትማለን ብለው ነበር ኩራስ ሳታሚዎች አቶ ዳኛቸው። እያስመዘገብኩ የሚለውን አይተውት ነበርና ሌሎችንም ጽሑፎች ጨምረንበት አብሮ ቢወጣ ይሻላል ብለው ተቀበሉኝ። በ1975 ዓ.ም ጉዞ በሚል መድብል ውስጥ ተካተው ታተመ። ወአዲስ አበባ በ1972 ዓ.ም በየካቲት መጽሔት ላይ ነበር የወጣው። ግን እያስመዘገብኩኝ ነበርና መጀመሪያ ለየካቲት መጽሔት ሰጠዋቸው። ከፖለቲካው ጋር ይጋጫል ብለው እንዳይታተም አደረጉ ይላል ህሩይ። የራሴ የሆኑ ወጥ ስራዎችን ከዚህ በኋላ አልሰራም የትርጉም ስራዎችን እንጃለ። ግን ለህትመት የተዘጋጁ እብዱን የሚል መጽሐፍ አለው። 7 የትርጉም ስራዎችን በግሉ አሳትሟል። የሲድኒ ሼልደን ደመኛው ሙሽራና የፍቅር ማዕበል የተሰኙ 2 መጽሐፍትን ከሊቅ ግዛቸው ጋር በመሆን ሰርቷል። አውግቸው ተረፈ ወይም ሚናስ
ህሩይ ሚናስ እንግዲህ ይህ ነው ወአዲስ አበባ ወአራዳ ሆይ ሀገርም እንደሰው ይናፍቃሉ ይብሉ ብዙዎች አንብበው ያደነቁት መጻፍ ነው አውግቸው ተረፈ በምትጽፉ ጊዜ አንብቡ በማትጽፉ ጊዜም አንብቡሏል ንባብ ደግሞ ትልቅ ነገር ነውና ሁሌም በመናገኛው አጋጣሚ እናንብብ የአዲስ 1879 መልእክት ነው ወደ ህዋጽ ዲስታችን አለፈን ህዋጽ የግዝ ቃል ነው አየ ተመለከተ ቃኘ አማርኛዊ እግጥቀላቶቹ ናቸው በዛሬው ህዋጽ ዲስታችን ወደ አፋር እናቀናለን ሰው በዜና ውሃ በደመና የሚል የኖረብ ይላል ሰው በዜና ይኖራል ውሃም በደመና በኩል ይመጣል ተረኛው እንዲያነጻጽረዋል የዘመኑ የሳይንስና የመረጃ መላወጫ ደረጃው ከላቀ ደረጃ ከመድረሱና ዓለምን ወደ አንድ መንደር ከመለወጡ በፊት እንደየብረተሰቡ ወግና ልማድ እንደየነገዱ አካሄድ የመረጃ መላወጫ ስልት ለዘመናት ኖሯል አሁንም አለ ከነዚህ መካከል አንዱ የአፋር የመረጃ ለውጥ መንገድ ነው በአፋርኛ ዳጉ ይሰኛል ዳጉ በበረሃው ስነ ምህዳር የሚኖሩት አፋሮች አካባቢያቸውን ጠንቅቀው እንዲያውቁና የእርስ በርስ ግንኙነታቸውን በዳበረ መረጃ ለውውጥ የታነጸ እንዲሆን ያስቻላቸው የባህል ሴት ነው በአፋሮች ባህል ማዳመጥ ከመስማት ባለፈ ጠልቆ በመረዳት ላይ የተመሰረተ ነው ይህ ደግሞ እንደ ዳጉ ባሉ የባህል ሴቶቻቸው ጎልቶ ይታያል ዳጉ ማለት በአፋርኛ ወሬ ነገር እንደማለት ነው በዚህ ስልት እርስ በርስ መረጃን ይለዋወጣሉ በዚህ ስልት ተደማጭ ካልሆኑ ባለረጅም ወገድ ንፋሰ ድምጽ እንበል የሬዲዮ ስርጭቶች በፈጠነ ሁኔታ መረጃ ካንዱ አካባቢ ወደ ሌላው ይደርሳል ከመልካ ሰዲ ኤልዩሃ ከበርሃሌ ዱብቲ ከገዋኔ አፍጌራ በርሃማውን የአፋር ምድር ርቀት ሰገድበው አብሮነታቸው እንዲዳብር ያደረገው የአፋሮች ሴት ይህ ዳጉ የተባለ መረጃን የሚለዋወጡበት ስልት ነው በአፋሮች ባህል ልብ ሰጥቶ ማዳመጥ የግድ ነው ጫፍ ይዞ መሮጥም የለም ለዚህ ነው ባህላዊው የፍትህ ስርዓታቸው ግጭትን በማስወገድ በኩል የተዋጣለት የሆነው ነገርን ከመሰረቱ ያዳምጣሉ ከመሰረተ ችግርን እንዲፈቱ ያግዛቸዋል የዝናብና የግጦሽ ሁኔታ የግጭትን ዜና ያካባቢያቸውን ውሎ እየተቀበሉ ይሰሙታል እናም እድሜ ለዳጉ አፋሮች አካባቢያቸውን በሚገባ እንዲያውቁ አድርጓቸዋል ያልነበረበትን አካባቢ ወቅታዊ ሁኔታ በመረጃ ስልታቸው ነበር ያክላቁታል ዘመን የግንኙነትና የመረጃ ለውጥ ጥበብን ሳያዳብር ዜናዎች በሳተላይት በራው ከየሰው ጆሮ መድረስ ሳይጀምሩ ኢትዮጵያ ዳጉን የመሰለ የመረጃ መላወጫ ስልት እሴት ባለቤት ነበረች የዳጉ ስልት ግን በአማርኛ እንዳለው ትርጉም ቀለል ያለ ጉዳይ አይደለም በርግጥ አፋሮች እርስ በርስ ይኖራቸው ግንኙነት ወቅት ዳጉ ባ ይባላሉ ይህን መረጃ አቀብለኝ እንደማለት ነው ጨዋታን ጣብለን እንወስደው እንችላለን ይሁን እንጂ ጨዋታው ከፌዝነት ይልቅ መረዳት ያለ መሆኑን የሚገልጽ ነው የአፋሮች ዳጉ ታሪክ እጅግ ሰፊ ነው እንመለስበታለን አዲስ 1879 በእያላችሁ በታብራችሁ ቆዩ መልካም ጊዜ ሆነላችሁ